وبيونتي يبالالو ياو قبلي سازري ديملا حبر السرا اوقاتن غنزبن غلبتن استوابرو اتقالي بزو ماهبرسب استوابرو لوط لمامطات بغل تشجر مفتات ما يتشلون بغارا لمفتات يميدرج ربرب نو كسرانبت لوط لنامطابت منيشل يبر السرا تقوام نو بغارا نبرتاچن غلبتاچن اوقاتاچن استوابرن كسران بتعام لنلوط بت منيشل تلق تقوام نو ከዚህ አቋያ ማህበረሰቡ ለመጠቀም ያደርገው ሙከራ ጥሩ ነው ግን ህብረስራ ላይ ስንያሁን በተለይ ህብረስራን የጋራ ሀብት ስለሆኑ ባለቤት ይአጡ የሚሄዱበት አጋጣሚ ሌላው እዚህ ያለው አመራርም ለባለ ድርሻ አካላት ወይም ደግሞ የራሱ የማህበሩ አባል ይወጣው ከሚል ህብረስራን እንደሌላ መገልገያ ተቋም እየቆጠራቸው ህብረተሰቡ ደግሞ አመኔታ ያጠየደበት አጋጣሚ አለና ከዚህ አቋያ ችግሮች አሉ። አሁን እየተወሰደ ያለው መፍትሄ ግን በተለይ በዚህ በ2014 እና በዚህ አሁን በያዝነው አመት ካለው እንቅስቃሴ አቋያ ህብረስራን ለማጠናከር እንደ መንግስትም እየተወሰደ ያለው ግንዛቤ ማህበረሰቡን ለማስገንዘብ እየተወሰደ ያለው የመፍትሄ አቅጣጫ ጥሩ ነው ብዬ ወስዳለሁ። ከዚህ አቋያ የስንዴ ምርትንም ወደ ግብይት አስገብቶ መንግስት የተሻለ ወደ ውጭ ገበያ ቀርበን ለውጥ እናመጣበታለን የሚለውን ግንዛቤ ለማህበረሰቡ እየፈጠረ ማህበረሰቡም ተገንዝቦ ይሄን የስንዴ ግብይት ወደዚህ አስገብቶ ወደ ህብረት ስራ መጥቶ ለመግዛት እየተደረገ ያለው ጥረት እንደኔ በጣም ሊበረታታ የሚገባው ነገር ነው ብዬ ነው መስለውና ህብረት ስራ በጥቅሉ ለህብረተሰቡ ትልቅ ቀኝ እጅ ናቸው ብዬ ወስዳለሁ። እንደኔ አሁን መስተካከል አለበት ብዬ ማስበው በየደረጃ ያለ ባለድርሻ አካላት ህብረት ስራ ለማጠናከር ርብርብ ያደርግ እታች ያለው አባልም የባለቤትነት ስሜት ኑሮት ህብረት ስራ ለማጠናከር ጥረት ቢያደርግ ብዬ ወስዳለሁ። እንደኔ በፌደራል ጀምሮ እስከታች ያለው ህብረት ስራ ለማጠናከር ከፍተኛ ርብርብ ቢያደርግ አውራ ተቋም ናቸው። አሁን ስንያቸው ረጅም ጊዜ አስቆጥሯል ህብረት ስራ ማህበራት ግን አንድ የግል ነጋዴ ቢይዛቸው ብዙ ነገር ሊለወጥባቸው የሚችልበት የፋብሪካ ባለቤት ሊሆን የሚችልበት የመኪና ባለቤት ሊሆን የሚችልበት አጋጣሚ ይድላል። ግን የጋራ ስለሆኑ ከመንግስትም ትኩረት ትንሽ ይነፈጋቸዋል ማህበረሰቡም የባለቤትነት ስሜት ያጣ ይሄድበት ሁኔታ ይፈጠራልና አሁን በተያዘው ውቅድ ግን የተሻለ እንቅስቃሴ አለ። ስለዚህ ይህን እንቅስቃሴ አጠናክረን ብንቀጥል መልካም ነው የሚል ነው የኔ ሐሳብ። ስመኛው ገበየው ነው የምባለው የጨረቃ ምንጭ ለገብ የገበሬዎች ህብረት ስራ ማህበር የቁጥጥር ሰብሳቢ ነኝ። ይሄ ማህበር የሀብታቸውን በአግባቡ እንዲጠቀሙ የሚል በባለሙያዎችም በአመራሮችም ሁሌ የመነጋገር ባህሪዎች አሉን። እንደኛ ማህበር ይህንን ይዘን አባላት አልፎ አልፎ የተሻሉትን ሰዎች ጠርተን የማወያየት ስራ እንሰራለን። ኮሚቴው ላይ የሚታይ ችግር ካለ፣ በማህበሩ ቁጥር ሰራተኛ የሚታዩ ችግሮች ካሉ፣ ማጉላላቶች ካሉ እሱን ችግር እስቲ አስታውሱን ብለን ጠየቀበለው ውይይትን ፈጥርና መረጃዎችን እናገኛለን። ይህን መረጃ ዘንድ ደግሞ ሰራተኛውን አስተካክሉ ለመስራት እኛ ማህበር ላይ ጥሩ ስራ ይሰራል ብዬ አምናለሁ። ክፍተቶች ያጋጥማሉ። ነገር ግን እንደኛ ማህበር ክፍተቱን ቢኖር ስራው ይህን ያህል የወረደ ነው ማለት አይቻልም። ጉድለቶችን ተመከታተል አንጻር ጥሩ ሂደት አለ። ስጋቴ ገበያ ጥናቱ ላይ ገበያ የማጥናት ችግር አለ። ማህበረሰቡ ትንሽዬ ትርፍ ታገኝ 5 ብርም ቢሆን ሰብሉን ይዞ መሄድ ይፈልጋል። ወደ ነጋዴው ብሯን ነው የሚፈልጋት። ይሄ ማህበር የኔ ነው ነገ በትርፍ አገኘው ትርፍ ክፍፍል አገኛለሁ ብሎ የማሰቡ ይህን ያህል አይደለም። እኔ ከዚህ በፊት ያለችኝን ኮሚቴ እያለሁ ሰብል ግብይቷን እዚያው ፈጽሜ 5700 ብር አግኝቻለሁ ትርፍ። አዲስ ነገር ሲመጣ ቶሎ የማመኑ ችግር አለ በማህበረሰቡ ዘንድ እኔም ጀምሮ። አሁን ይህንን ተከትሎ እኛ አሁን የውጭ ስንዴዎች ሲመጡ በእርዳታ የተፈናቀሉት ስርጭት በልመና አቤቱታው በመቀጠል 3 ቀን 4 ቀን በመቆም ሲጠቀሙ እናያለን። ጥቅሙ ይህን ያህል አይደለም። ነገር ግን ይህንንም ለመግታት ይጠቅማል ብዬ አስባለሁ። እኔ እቅዱን ይዞ ወደ ስራው ገብተን ይህንን ስንዴ በስርዓት እውነታውን ተከትለን ብንሄድ ውጤታማ እንሆናለን እና ትንሽ ሌሎች ተጠባቂነት እንወጣለን። አመለካከቱ አሪፍ ነው በሚል ውስጤ ጥሩ ነው የሚል ሀሳብ አለ። ግርማ ደምስ እባላለሁ። የደንበጫ ዙሪያ ወረዳ ማስፋፊያና ማደራጃ ጽህፈት ቤት የጉላ ቀጠና አደራጅ መዋተኛ ነኝ። የወረዳ ህብረት ስራ ማህበራት ስነሳ ያው ታች ያሉ መሰረታዊ ማህበራትን ከመደገፍና ከመከታተል አኳያ ያው ሴክተሩ ዋናነት ወደ ተሻለ የአሰራር ስርዓትና የዘመነ አሰራር ለማምጣት ድጋፍና ክትትል እየተደረገበት ያለ ሁኔታ አለ ማለት ነው። ከዚያም ውጭ ምናልባት ቀበሌ ላይ ያሉ 13 ሁለገብ መሰረታዊ ማህበራት አሉ። እኒህ ሁለገብ መሰረታዊ ማህበራት ሲመሰረቱ
ለአርሶ አደሩ በገንዘብ ፈቃደኝነት የመሰረታቸው የራሱ ተቋም ናቸው። ስለዚህ እነዚህ ተቋሞች አርሶ አደሩን ማገልገል መጥቀም አለባቸው ተብሎ ስለታሰበ ዋና ስራቸው ግብይት መፈጸም ነው። ዋና ተግባራቸው ምን ነው? ከዚህ አንፃር በሰብል ግብይት ሌላ የኢንዱስትሪ ምርት ግብይቶችን የተለያዩ ሸቀጣ ሸቀጦችን ያው በአቅራቢያው በማቅረብ ከነጋዴ በተሻለ ዋጋ ለአባላት ያቀርቡ አባላት ተጠቃሚ ሆነው ማህበራት ካገኙ ትርፍ ላይ የራሳቸው የሆነ የትርፍ ክፍል ስርዓት አለው። በዚያ መሰረት አባላትን ተጠቃሚ የሚያደርጉበት ሁኔታ አለ። ለምሳሌ እንደ ጉላ ቀጠና ከፍተኛ ትርፍ 3800 አካባቢ ያገኘበት ሁኔታ አለ ማለት ነው። ከተሳትፎ አንፃር ይሄ በቂ ነው ወይስ ነው? በቂ አይደለም። ከዚህ በላይ ማግኔትም ይችላሉ። ማህበሩም ከዚህ በላይ ግብይት መፈጸም ይችላል ማለት ነው። ስለዚህ አርሶ አደሩም ደግሞ የክህሎት ወይም የግንዛቤ ክፍተት አለበት። ያው ማህበራት ማዳበሪያ ብቻ እንደሚያከፋፍሉ፣ ስኳር ብቻ እንደሚያከፋፍሉ፣ ዘይት ብቻ እንደሚያከፋፍሉ ነው የሚረዳቸው። እነዚህ ደግሞ የመንግስት ድጎማ ናቸው። በዚህ ላይ ደግሞ አባሉ ለምሳሌ በማዳበሪያ ትርፍ ክፍል አይሰራለትም እንደ ህብረት ስራ ማህበራት ህግ ማለት ነው። ትርፍ ክፍል የሚሰራላቸው በራሱ ተቋም በሚገበያቸው ግብይት ነው። ለምሳሌ ሸቀጥ ማህበሩ በራሱ ይገበያል፣ ሰብል ይገበያል፣ ሌላ የኢንዱስትሪ ምርት ይገበያሉ። እንዲህን ተጠቃሚ ያደረጉ ያቀርቡ አባላትን አገልግሎት መስጠት ነው ዋና ስራቸው ማለት ነው። ማህበራት ትርፋማ ሳይሆን አገልግሎት ሰጭ ተቋም ነው የሚለው ህብረት ስራ ማህበራት አቅማቸውን አሟጠው ስንዴ መግዛት አለባቸው የሚል ሐሳብ እንግዲህ ተክል ጀምሮ እስከ ወረዳ ባለ መድረክ እየተሳተፈን ያለንበት ደረጃ ነው ያለ። አገራችን ያው እንግዲህ የስንዴ ምርትን ወደ ውጭ ሀገር ኤክስፖርት አደርጋለሁ የሚል ሐሳብ ተነስተዋል። ከዚያ ጋር ተያይዞ ህብረት ስራ ማህበራት አቅማቸውን አሟጠው ሰብል ግብይት ይገበያሉ የሚል ሐሳብ ነው እየተሰጠ ያለ። ወደ ስራው ስንገባ ነጋዴዎች ደላሎች አሉበት። ይሄን ሰብሮ ለመግዛት አጋራ አካላት የሚባሉ አሉ። ንግድ ለምሳሌ ህገ ወጥ ንግዱን መቆጣጠር መቻል አለበት። ግብርና ደግሞ ወኑኑ የተመረተውን ምርት ተጨባጭ መሬት ላይ ያለ ከሆነ አርሶ አደሩን አበረታርቶ ምርቱን ሙሉ በሙሉ ወደ ህብረት ስራ ማምጣት መቻል አለበት የሚል ነገር አለ። እሺ፣ ድንቃየው አለኝ ነው የሚባለው የደንበጫ ዙሪያ ወረዳ የህብረት ስራ ማስፋፊያና ማደራጃ ተጠሪ ጽፈት ቤት ኃላፊ ነኝ። በደንበጫ ዙሪያ ወረዳ የደንበጫ ዙሪያ ወረዳ ግብርና ጽፈት ቤት በመህርና በበጋ በተለይ ስንዴን በትኩረት ለመስራት አስፈላጊውን ቅድመ ዝግጅት አድርጎ ወደ ተግባር ገብቶ የቆየበት ሁኔታ ነው ያለ። በዚህም ከባለፉት አመታት በአንጻራዊነት በተሻለና በከፍተኛ ልዩነት የስንዴ ምርት በመመረት ላይ ይገኛል። ስለሆነም እንደ ወረዳ ከ500 ሺህ ኩንታል በላይ ለማምረት ቅርታ ይዞ እየተሰራ ነው ያለ። በመህር የተሰራው ስንዴ አሁን በመሰብሰብ ላይ ነው የሚገኘው። በአጠቃላይ ከዚህ 500 ሺህ ሄክታር በላይ ስንዴ በመስኖ ጭምር ከተመረተ በኋላ የዚህን 30% ለውጭ ገበያ ለማቅረብ ታቅዶ በትኩረት እየተሰራ ነው ያለው። ቀሪው ለፍጆታ ይውላል 70%ቱ ማለት ነው። ስለሆነም ከ500 ሺህ በላይ ኩንታል ስንዴ ካመረትን በኋላ 30%ቱ ወደ 159 ሺህ ኩንታል ከዚህ ወረዳ ለውጭ ገበያ የሚቀርብ የስንዴ ምርት ይመረታል ተብሎ ይታሰባል። ስለሆነም ህብረት ስራ ማስፋፊያና ማደራጃ ተቋሙ ይህንን ስንዴ በሁለገቦች አማካኝነት ለመግዛት ቅድመ ዝግጅት በማድረግ ላይ ነው የሚገኘው። ያንዳንዱ ሁለገብ ከወረዳው እቅድ ተነስቶ የየራሱን አመራር የማጠናከር እቅዱን የማቀድ ጠቅላላ ጉባኤ የማስኬድ የቅጥር ሰራተኞችን የማሟላት የመጋዘን የማጽዳትና ይህንን ስንዴ ለመግዛት የሚያስችል ካፒታል ከየት ነው የምናገኘው የሚለውን በቅድመ ዝግጅት በሰፊው የተሰራበት ሁኔታ ነው የሚገኘው። ስለሆነም የራሳቸውን ካፒታል ከዛ ባለፈ ደግሞ ከአበዳሪ ተቋማት በተለይ በዞናችን ከሚገኙት እንደ ጃቪ ዩኒየን፣ ዳሞት ዩኒየን ከመሳሰሉ የገንዘብ እና የአርሶ አደር ህብረት ስራ ማህበር ዩኒየኖች ጋር ስምምነት ወስደዋል። ከዛ ባለፈ ደግሞ የክልሉ ግብርና ቢሮ በሚያዘጋጀውና በግብረ ኃይሉ አማካኝነት በወረዳው የገንዘብና ኢኮኖሚ ልማት ትብብር ጽህፈት ቤት በኩል የሚለቀቁ ገንዘቦችን በመጠቀም እቅዱን ለማሳካት የሚያስችል ካፒታል እቅድ መዝግጅት ተሰርቷል።
ከመጋዘን ማቋያ ያሉትን ማጋዘኖች የማጽዳት የሚገዛው ሰብል በተባይ እንዳይበላ በኬሚካል የመርጨትና የማዘጋጀት ስራዎች ሌሎች እንደ ጆንያና የመሳሰሉ እንዴት እንደሚገኙና በምን መልኩ መከናወን እንዳለባቸው ያንዳንዱ ህብረት ስራ ማህበር ለመግዛት ካቀደው የስንዴ ኩንታል ጋር የሚመጣጠን የቅድመ ዝግጅት ስራ ተከናውኗል። ይሄ ስንዴ ኤክስፖርት የሚደረገው በሁለት መንገድ ነው። የመጀመሪያው ስንዴን ኤክስፖርት ማድረግ የሀገርን የማስቀጠል ያለማስቀጠል ጉዳይ ነው። ምክንያቱም ሀገራችን በተለያዩ ጫናዎች ውስጥ የምትገኝ ሀገር ናት። የጫናው መነሻ የሚሆነው ደግሞ እርዳታ ነው። ከእርዳታ እስካልተላቀቅን ድረስ ሀገራችን በተጽዕኖ ውስጥ መውደቁ አይቀርም። በተጽዕኖ ውስጥ የወደቀ ሀገር ደግሞ ያቀደውንና ያሰበውን በመተግበር ከግቡ መድረስ አይቻለውም። ስለዚህ ራሳችንን ለመቻል የሚያስችል አንድም የተትረፈረፈ ምርት ማምረት አለብን፣ ሁለትም ያመረትነውን ምርት ኤክስፖርት በማድረግ ከእርዳታ መላቀቅ መቻል አለብን። በዚህ ዓመት በተለያየ ምክንያት ሳይዘመርባቸው ይቀርሙ የነበሩ መሬቶች ተለቅመው በእያንዳንዱ ጓዳ ጎድጓዳ የውሃ ማራጮችን ተጠቅመው በመስኖ ለመስራት የሚያስችል ስራዎች በመከናወን ላይ የሚገኙ ስለሆነ ይሄ ስጋት ውስጥ ሊያስገባ የማይችል መሆኑን መገንዘብ ያስፈልጋል። ምክንያቱም ከዚህ ዓመት ይመረት ከነበረው ምርት በላይ በከፍተኛ ሁኔታ በዚህ ዓመት የሚመረት ስለሆነ የሚል ሐሳብ ነው ያለኝ።